ኑን ተዋውስ መልካሙን እንጋራ ዲናችንን እንወቅ አለብን አደራ አሊይም ሆኑ ሌሎቹ ተላላክ ሱሐቦች ዑስማን በአማጽያኑ እጅ ይገደላሉ የሚል ጥርጣሬ አልነበራቸው። በመሆኑም የዑስማን መገደል ከፍተኛ ድንጋጤ ፈጥሯል። የዑስማን ሞት መንስኤ በሙስሊሙ ህብረተሰብ ላይ መታየት ጀምሮ የነበረው መፍረክረክ መሆኑ አልያይባልም። የዚህ አይነቱን ክፍፍል ፈጥሮ አንዱን ቡድን ከሌላው ማጋጨት የአማጺው የአብዱላህ ኢብኑ ሰበአና የተከታዮቹ ዓላማ ነበር። አማጺያኑ ዑስማንን ከገደሉ በኋላ ከተማዋን ለተወሰኑ ቀናት ተቆጣጥረዋል። ነዋሪውም ሁኔታው እጅግ ስላሰጋው በሮቹን ጠርቅሞ ዘግቶ በራሱ ቤት እስረኛ ሆኖ ቆየ። በዚህ ሁኔታ መዲና ለሶስት ቀናት ያህል ያለምንም መንግስት እንዲሁ ስትታመስና ስትተራመስ ቆየች። ከዚህ በኋላ አማጺያን ዓሊይን ኸሊፋ እንዲሆኑ ይጠይቋቸዋል። በተለይም ከዚህ ጥያቄ ጀርባ ሆኖ አስብበት ቆስቁስበት ሲሉ የነበሩት በአብዱላህ ኢብኑ ሰበአና በጋፍቂ የሚመሩት ከወደ ግብጽ የሚመጡ አማጺያን ነበሩ። በመጀመሪያ ዓሊይ ጥያቄውን አልተቀበሉም። ነገር ግን የአማጺያኑ ጫና እየጠነከረ ሄደ። ዓሊይ ዑመር ሲሞቱ ለኸሊፋነት ታጭተው ከነበሩት ሰዎች መካከል ሁለቱን ጦልሐንና ዙበይርን በማማከር ከሁለቱ አንዱ ኸሊፋ ለማድረግ ፈልገው ነበር። ነገር ግን ጦልሐም ሆኑ ዙበይር ኸሊፋነቱን ለመቀበል አልፈለጉም ነበር። የአማጺያኑ ሁኔታ ስላላማራቸው ዓሊይ ጉዳዩን መዲና በሚገኘው የነቢዩ ዓለይሂ ሰላቱ ወሰላም መስጂድ ለሕዝብ ለማቅረብ ወሰኑ። በመዲና ከነበረው ሶሐባ አብዛኛው ለኸሊፋነት ብቃት ያላቸው ዓሊይ መሆናቸውን ስላመነበት የማታ ማታ ዓሊይ ይህንን ኃላፊነት ለመሸከም ተስማሙ። ዙልሕጃ 21ኛ ቀን 35 ዓመተ ሂጅራ ላይ የዓሊይ የሹመት ሥነ ሥርዓት ተከናወነ። ለኸሊፋው ኢስላማዊ አስተዳደር ታማኝ ለመሆን በመጀመሪያ ቃል የገቡት የአማጺያኑ መሪዎች ነበሩ። ከዚያም የመዲና ሕዝብ ተከተለ። ጦልሐና ዙበይር የዑስማን ግድያ በደንብ እስኪጣራ ቃል ኪዳን ለመግባት አልፈለጉም ነበር። ነገር ግን በአማጺያኑ ዛቻና ማስፈራሪያ ተገፍተው ነገሮችን ሁሉ በቁርአን ሱና የምትወስንና ወንጀሎቻቸውንም በኢስላማዊ ሕግ መሠረት የምትቀጣ ከሆነ ለኸሊፋነትህ ዕውቅና እንሰጣለን ታማኞችም እንሆናለን ሲሉ ያቀረቡትን አስተራቂ ሐሳብ ዓሊይ ተቀበሉና የቃል ኪዳን ሥነ ሥርዓት ተከናወነ። ሰዓድ ኢብኑ ወቃስ የተባሉት ታላቅ ሶሐባ ደግሞ ቃል ኪዳን የሚገቡ ሁሉም ሙስሊሞች ቃል ከገቡ በኋላ እንደሚሆን አስታወቁ። ሙሐመድ ኢብኑ ሙስሊማ፣ ኡሳማ ኢብኑ ዘይድ፣ ሐሰን ኢብኑ ሳቢት፣ ከዓብ ኢብኑ ማሊክ፣ አቡ ሰዒድ አልኹደሪ፣ ኑዕማን ኢብኑ በሺር፣ ዘይድ ኢብኑ ሳቢት፣ ሙጊራ ኢብኑ ሹዕባና ዓብዱላህ ኢብኑ ሰላም ለዓሊይ የታማኝነት ቃል ኪዳን አልገቡም ነበር። አብዛኞቹ በኑ ኡመያዎች ወይም የዑስማን ቤተ ዘመዶች ለዓሊይ ኸሊፋነት የታማኝነት ማረጋገጫ የሆነውን ቃል ኪዳን አልፈጸሙ። ከነዚህም ውስጥ የተወሰኑት ወደ ሶሪያ ሄደዋል። ወደ አሚር ሙዓውያ መሆኑ ነው። በደምሳሳው ሲታይ አብዛኛው የመዲና ነዋሪ ለዓሊይ ኸሊፋነት ዕውቅና ሰጥቷል፣ ታማኝነቱንም ገልጿል። እንደ አብዛኞቹ ሙስሊም ምሁራን እምነት ከዑስማን ሞት በኋላ ለኸሊፋነቱ ብቁ የነበሩት ዓሊይ ናቸው። በነበረው ፖለቲካዊ ውዝግብ የተነሳ አንዳንድ ሶሐቦች
ለዓሊ የታማኝነት ቃል ኪዳን ያለመግባታቸው ሁኔታ ዓሊን ተቀባይነት አላገኙም ሊያሰኛቸው አይችልም። በወቅቱ ኸሊፋነቱ ለኔ ይገባኛል ብሎ ወይንም ለርሱ ይገባዋል ተብሎለት ዓሊን በመቀናቀን የተነሳ አልነበረም። ከሙዓውያም ይሁን ከሌሎቹ ጋር እንዲያ ጠንክር ያለ ግጭት የተካሄደው በዑስማን ግድያ ጉዳይ የተነሳ ነው። ሙዓውያም ቢሆን ኸሊፋነታቸውን ያወጁት ከዓሊ ሞት በኋላ ነው። እንዲሁም የዓሊን ኸሊፋነት የደገፉት አማጽያን ብቻ ሳይሆን አብዛኞቹ አንሷሮችና ሙሃጅሮችም ጭምር ነበሩ። በዓሊና በዓኢሻ ደጋፊዎች መካከል በተደረገው የጀመል ወይም ግመል ጦርነት ላይ ሁደይቢያ ውል ሲፈረም በቦታው ከነበሩት ሶሓቦች ውስጥ 800 ያህሉ ከዓሊ ጎን መሰለፋቸው ለዚህ አባባል አለው የሚባል ሰው አልነበረም። ዓሊ በተመረጡ በሶስተኛው ቀናቸው አማጽያኑን በሙሉ ወደ የመጡበት እንዲመለሱ ይጠየቃል። ጥቂቶች አውንታዊ ምላሽ ቢሰጡም በአብዱላህ ኢብኑ ሰባ የሚመራ ቡድን ለዓሊ ታማኝ የሆነ በማስመሰል እዚያው ከእርሳቸው ጋር ተለጥፎ ቀረ። አዎ፣ በኢስላም ታሪክ የኸሊፋ ትዕዛዝ ለመጀመሪያ ጊዜ ተፈጻሚነት አጣ። እውነትና ንጋት እያደር እንዲሉ የኋላ ኋላ እንደታየው የዚህ ቡድን ዓላማ መበጥበጥና ማበጣበጥ ነበር። ይህ ሁኔታ ዓሊን አጣብቂኝ ውስጥ አስገባቸው። ፋታ ከነሷቸው ችግሮች መካከል ዋና ዋናዎቹ የሚከተሉት ነበሩ። አንደኛ፣ በግዛቱ ሰላም የማስፈንና እያደር እየባሰበት የሄደውን ፖለቲካዊ ነውጥ ማስከን። ሁለተኛ፣ በውል ባልታወቁት የዑስማን ገዳዮች ላይ እርምጃ መውሰድ። የዑስማን ገዳዮች ከአማጽያኑ መካከል እንደሆኑ ሳይታለም የተፈታ ቢሆንም ትክክለኛ የወንጀሉ ፈጻሚዎች እነ እገሌ ናቸው ብሎ ማወቁ ለዓሊም ሆነ ለሌሎች እጅግ አስቸጋሪ ነበር። ምክንያቱም ገዳዮቹ እነማን እንደሆኑ ያውቃሉ የተባሉ ሰዎች መዲናን ለቀው የሄዱ በመሆናቸውና ግድያው በተፈጸመበት ቦታና ጊዜ የነበሩት አማጽያንም ገዳዮቹ ለማረጋገጥ ፈቃደኛ ስላልሆኑ ነው። ሁሉም የአብዱላህ ኢብኑ ሰባ ተከታዮች የዑስማንን መገደል እንደማይፈልጉና ድርጊቱንም የፈጸሙት ከመካከላቸው ማንነታቸው ያልታወቁ ሰዎች እንደሆኑ ገልጿል። እናም ገዳዮቹን ለይቶ ለማውጣት በጊዜው የነበረው ፖለቲካዊ ምስቅልቅል መስተካከል ነበረበት። ነገር ግን የፖለቲካው ቁስል በመሻር ፈንታ እያደር እየመረቀዘ እየነፈረቀ ሄደ፣ ከድጡ ወደ ማጡ። ሶስተኛ፣ ከላይ ከተጠቀሱት ችግሮች በተጨማሪ ዓሊ የዑስማንን ገዳዮች ይዞ ካላስረከበን ወይም እርምጃ ካልወሰደባቸው የእርሱን አመራር አንቀበልም የሚል አቋም ከያዙት ሶሓቦች ጋር ያላቸው ግንኙነት እያደር እየሻክርና እየጎረበጠ የመሄዱ ነገር ለዓሊ ትልቅ ራስ ምታት ነበር። የዚህ አይነት አቋም የያዙ ሶሓቦች ፍጹም ስህተተኞች ናቸው ባይባልም በወቅቱ የነበረውን ቀውስም ዓሊ ለጥያቄው አፋጣኝ ምላሽ እንዲሰጡ የሚያስችላቸው አልነበርም። ዓሊ እጅግ ግልጽ ሰው ነበሩ። የመጀመሪያ ግባቸው አድርገው የያዙት ነገር ቢኖር በግዛቱ ሰላም የማስፈኑን ጉዳይ ነው። በዚያ ሁከት ፈጣሪዎች በነገሱበት ፈታኝ ወቅት ማንኛውም መሪ ቢሆን ሊያደርገው የሚገባው ይህንኑ ነው። እንደ ታላላቅ ሙስሊም ምሁራን አስተያየት አንድ ኢስላማዊ መሪ የግድያንም ሆነ የሌላን ወንጀል ጉዳይ የተረጋጋ ሁኔታ እስኪፈጠር ድረስ ፍርድ ሳይሰጥ ማዘግየት ይችላል። ለዚህም ዓሊ የዑስማንን ግድያ ጉዳይ በግዛቱ መረጋጋት እስኪያሰፍኑ ድረስ እንዲዘገይ መወሰናቸው ትክክል ነበር። ይህንን አቋማቸውን አብዛኛው ሙስሊም ይደግፋል።
ከላይ የተቀሰናቸውን ኡነታዎች መሰረት በማድረግ በዓሊ ረዲየላሁ ዐንሁ የኸሊፋነት ዘመን የተከሰቱትን አለመግባባቶችና ግጭቶች ለመቃኘት እንሞክር። ዓሊ የኸሊፋነቱን ቦታ ከተረከቡ በኋላ የዑስማንን ገዳዮች ለፍርድ ለማቅረብ ሙከራ አድርገዋል። ግድያው በተፈጸመበት ጊዜ በቦታው የነበሩትን የዑስማን ጸሐፊ መርዋንን ለማነጋገር ቢሞክሩም መርዋን ከሌሎች የበኑ ኡመያ አባላት ጋር ወደ ሶሪያ ስለሄዱ ሊሳካላቸው አልቻለም። ከመርዋን ሌላ በግድያ ወቅት እዚያው ቦታ የነበሩት ብቸኛዋ የዓይን ምስክር የዑስማን ባለቤት ነይላ ሲሆኑ እርሳቸውም የገዳዮቹን አንዳንድ ገጽታዎች ከመጥቀስ አልፈው እነ እገሌ ናቸው ለማለት አልቻሉም። ነይላ በትክክል መጥቀስ የቻሉት ከግድያው በፊት ዑስማንን አነጋግረው የተመለሱትን ሙሐመድ ኢብኑ አቡበክር ብቻ ነበር። ሙሐመድ ኢብኑ አቡበክር ደግሞ በእስላማዊው ሕግ መሰረት ተመርምረውና እርሳቸው የዑስማንን ገዳይ ያለ መሆናቸውን እንዲሁም ከግድያው በፊት ቤቱን ለቀው መሄዳቸውን በቃለ መሐላቸው አረጋግጧል። በተጨማሪም የዑስማንን ባለቤት ነይላ ሙሐመድ ኢብኑ አቡበክር ከገዳዮቹ መካከል እንዳልነበሩበትና የሰጡትም ቃል ትክክል መሆኑን መስክረውላቸዋል። ዓሊ የሚቻላቸውን ሁሉ ጥረት ቢያደርጉም በወቅቱ በነበረው ሁኔታ ይህንን የነገር ቁጥርጥር መፍታት አልተቻላቸውም። እንደ ዓሊ አመለካከት ለተፈጠረው ሁከትና ብጥብጥ በዑስማን ስር ሆነው እያንዳንዱን ክፍለ ግዛት ሲያስተዳድሩ የነበሩት ሰዎች ከተጠያቂነት አይድንም። የአማጽያኑን የጥፋት ተልእኮ ገና በእንጭጩ ለመቅጨት የሚያስችል እርምጃ አልወሰዱምና። ስለዚህ ዓሊ በዑስማን የኸሊፋነት ዘመን የግዛት አስተዳዳሪ የነበሩትን ሰዎች በሙሉ ሻሯቸው። በዚህ ጉዳይ ላይ ከአንዳንድ ሶሓቦች ጋር ስምምነት ላይ መድረስ አልቻሉም። ውሳኔው ችኮላ የተሞላበት ነውና ቢተውት ይሻላል ሲሉ መክሯቸዋል። እንደነኚህ ሰዎች አመለካከት በዑስማን ጊዜ የነበሩ አስተዳዳሪዎች የዑስማንን ግድያ አማሃኝተው አዲሱን ኸሊፋ አንቀበልም ማለት ሲችሉ ለዓሊይ ወይም ለአዲሱ ኸሊፋ በአብዛኛው ዕውቅና ሰጥቷል። ታማኝ ለመሆንም ቃል ገብቷል። እናም በእነሱ ላይ የዚህ አይነቱን ውሳኔ ማስተላለፍ ጥሩ አይሆንም። ነገር ግን ከጥቅምና ከጉዳት አንጻር ሲታይ ጥሩ አይመስልም ተብሎ ሐቅን መሸፋፈን ተገቢ አይደለም የሚል አቋም ያላቸው ዓሊይ የነዚህን ሶሓቦች አስተያየት አልተቀበሉትም። ሙጊራ ኢብኑ ሹዕባ ይህንን የዓሊይን ውሳኔ አጥብቀው በመቃወም መዲናን በመልቀቅ ወደ መካ ሄዱ። ዓሊይ በሻሯቸው አስተዳዳሪዎች ምትክ ዓብዱላህ ኢብኑ ዓባስን ለየመን፣ ዑስማን ኢብኑ ሐኒፍን ለበስራ፣ ዓማር ኢብኑ ሐሳንን ለኩፋ፣ ቀይስ ለግብፅ አስተዳዳሪ አድርገው ሾሙ። ሰህል ኢብኑ ሐኒፍ ደግሞ ከአሚር ሙዓውያ ተረክበው ሶሪያን እንዲያስተዳድሩ ተወሰነ። አስተዳዳሪዎቹ ወደ ተመደቡበት ክፍለ ግዛት ሲሄዱ ችግሮች መፈጠራቸው አልቀረም። ግብፅ ለዓሊይ ድጋፏን ስትገልጽ ብትቆይም በዓሊይ የተሾሙት ቀይስ በቦታው ሲደርሱ ሕዝቡ ከሦስት ተከፍሎ አገኙት። አንደኛው ቡድን ገይፍን ሙሉ በሙሉ ሲቀበል፣ ሌላኛው በመጀመሪያው የዑስማን ገዳዮች ይቀጡልን ሲል ጠየቀ። ሦስተኛውና የዓብዱላህ ኢብኑ ሰባእን እንቅስቃሴ የሚደግፈው ቡድን ደግሞ ገዳዮቹን በማናቸውም ሁኔታ ቢሆን እርምጃ ሊወሰድባቸው አይገባም የሚል አቋም ነበረው። በበስራም የተከሰተው ሁኔታ ከግብፁ የተለየ አልነበረም። በበስራ አንድ ቡድን አማጽያኑን ሲደግፍ፣ ሌላው ደግሞ የአማጽያኑን እንቅስቃሴ አጥብቆ ይቃወም ነበር። ኩፋን እንዲያስተዳድሩ የተሾሙት ሰው ደግሞ ገና በመንገድ ላይ እያሉ የኩፋ ሰዎች በማንኛውም ሁኔታ
የወቅቱ አስተዳዳሪያቸው አቡ ሙሳ አሽዓሪ እንዲሻሩባቸው ወይም ወደ ሌላ ቦታ እንዲዛወሩባቸው የማይፈልጉ መሆናቸውን የሚገልጽ መልእክት ስለደረሳቸው ወደ መዲና ለመመለስ ተገደዱ። የመንን እንዲያስተዳደሩ የተሾሙት አብዱላህ ኢብኑ አባስ ግን የቀድሞ አስተዳዳሪ ያዕላ የመንን ለቀው ወደ መካ ሄደው ስለነበር ምንም ችግር አልገጠማቸውም። ወደ ሶሪያ የተላኩት ሰህል ኢብኑ ሐኒፍ ተቡክ ወይም በሶሪያ ዳርቻ የሚገኝ ቦታ ሲደርሱ የአሚር ሙዓውያ ፈረሰኛ ወታደሮች መንገድ ላይ ጠብቀው ወደ መዲና እንዲመለሱ አስገደዷቸው። ሶሪያና ኩፋ የኸሊፋውን ስልጣን በግልጽ ተቃወሙ ማለት ነው። አሊይ ረዲየላሁ አንሁ ወደ ሁለቱ ክፍለ ግዛቶች ወደ ሶሪያና ወደ ኩፋ ልዩ መልእክተኞችን ላኩ። የኩፋው አስተዳዳሪ አቡ ሙሳ አልአሽዓሪ የሰጡት መልስ አጥጋቢ ነበር። አቡ ሙሳ ለዓሊይ አመራር እውቅና መስጠታቸውንና ታማኝ መሆናቸውን ነበር ያረጋገጡት። ይህም ብቻ ሳይሆን የኩፋ ሕዝብ የዓሊይን አመራር እንደሚቀበል ከሕዝብ ማረጋገጫ ማግኘታቸውንም ጭምር አክለው ገለጹ። ከሶሪያው አሚር ሙዓውያ የተሰጠውን መልስ ግን ፍጹም የተለየ ነበር። ከዑስማን ሞት በኋላ ከባለቤታቸው ከነይላ በስተቀር በሙሉ የዑስማን ቤተሰቦች ወደ ሶሪያ ሄደዋል። እነኚህ ሰዎች በመዲና የተፈጠረውን ብጥብጥና የዑስማንን አሟሟት ለአሚር ሙዓውያ በዝርዝር ያስረዳሉ። በተጨማሪም ሰዎቹ ዑስማን በተገደሉበት ወቅት ተቆርጠው የወደቁትን የነይላህን የእጅ ጣቶችንና በደም የተጨማለቀውን የዑስማንን ልብስ ይዘው ነበር የሄዱት። የዑስማን ቅርብ ዘመድ የሆኑት ሙዓውያ በሰሙትና ባዩት ነገር አዘኑ፣ ደነገጡ። ነገሩ ለሶሪያ ሕዝብ ይፋ ሲደረግ ደግሞ መላዋ ሶሪያ በታላቅ ሐዘን ተዋጠች። በወቅቱ አሚር ሙዓውያ በአስተዳደር ሥራ የረዥም ጊዜ ልምድ የነበራቸውና ሶሪያንም ለሀያ ዓመታት ያህል ያስተዳደሩ ሰው ነበሩ። ሙዓውያ የነይላህን የተቆረጡ ጣቶችና በደም የተጨማለቀውን የዑስማንን ልብስ በደማስቆው ጃሚዕ መስጅድ ሚንበር ወይም ሚስባክ ላይ ሰቅለው በሕዝብ እንዲታይ ስላደረጉ የሶሪያ ሕዝብ ቁጣ እየጋመና እየተጋጋመ ሄደ። ዓሊይ የላኳቸው አስተዳዳሪ ሰህል ኢብኑ ሐኒፍ ከተቡክ በኃይል ተገደው ወደ መዲና ሲመለሱ ሶሪያ ውስጥ የነበረው ሁኔታ ይህንን ይመስል ነበር። አሚር ሙዓውያ የዓሊይ ልዩ መልእክት ሲደርሳቸው ለሶስት ወራት ያህል መልስ ሳይሰጡ ከመቆየታቸውም በላይ የተላከውንም መልእክተኛ አስረው አቆይቷል። በኋላም በረቢዑል አወል 36 ዓመተ ሂጅራ የራሳቸውን መልእክተኛ ወደ ዓሊይ ልከዋል። የላኩት ደብዳቤ ከሙዓውያ ለዓሊይ የሚል አድራሻ ሲኖረው በውስጡም ቢስሚላህ ራህማን ራሂም ከሚል ሐረግ በስተቀር ወረቀቱ ባዶ ነበር። ዓሊይ ይህንን ጠብየለሽ በዳቦ የሚል ውስጡ መልእክት ያዘለ ደብዳቤ እንዳዩ ደብዳቤውን ይዞ የመጣውን መልእክተኛ የሶሪያ ሕዝብ በዑስማን መገደል እጅግ እንዳዘነና ዓሊይ ገዳዮቹን አሳልፈው እስካልሰጡ ድረስ ቁጥሩ 50 ሺህ የሚሆኑ ሰራዊት ሊዋጋቸው መዘጋጀቱን ነገራቸው። የዓሊይ መልስ ያአላህ በዑስማን ግድያ እጄ እንደሌለበት አንተ በርግጥ ታውቃለህ። ገዳዮቹ መሰወራቸውን በአላህ ስም ምዬ አረጋግጣለሁ የሚል ነበር። የዓሊይ ወዳጅ መስለው የቀረቡት የአብዱላህ ኢብኑ ሰባ ተከታዮች መልእክተኛውን ካልገደልን ብለው ቢጋብዙ ዓሊይ ከልክለዋቸዋል። ይህም ሆኖ ግን በመልእክተኛውና በአብዱላህ ኢብኑ ሰባ ተከታዮች መካከል የተጧጧፈውን ዱላ ቀረሽ የኃይል ቃላት ልውውጥ ማስቆም አልቻሉም። አሚር ሙዓውያ የዚህ አይነት መልእክት የላኩት ምን አስበው እንደሆነ ከማንም የተሰወረ አይመስልም። ኃይል መጠቀም
አይቀር የነበርና علي رضي الله عنه ጦራቸውን ማሰባሰብ ጀመሩ። በለስላሳ ጸባያቸው የሚታወቁት የዓሊ የበኩር ልጅ ሐሰን አባታቸው ኸሊፋነቱን ሙሉ በሙሉ እንዲለቁና ከሙስሊሞች ጋር የመዋጋቱ ነገር ካሰባቸው እንዲያወጡ ለምኗቸው ነበር። ነገር ግን የሰፈነውን ውጥረት ለማርገብና ቀድሞ እንደነበረው የሙስሊሞችን የግዛት አንድነት ለማስከበር ዓሊ የተሻለ አማራጭ አነበራቸው። በታሪክ ለመጀመሪያ ጊዜ ሙስሊም ከሙስሊም ሊዋጋ ነው። ኸሊፋ እንደመሆናቸው መጠን የዓሊ አቋም ትክክል መሆኑ አያጠያይቅም። ለኸሊፋው እውቅና አልሰጥም ማለት ግልጽ አመጽ ነበርና። አሚር ሙዓውያ የዑስማን ሞት እጅግ ቢያሳዝናቸው የወሰዱትን አጸፋዊ እርምጃ ከልክ ያለፈ ነበር። ወደ ሶሪያ የሄዱት የዑስማን ቤተሰቦች ሙዓውያ የዚህ አይነት አቋም እንዲይዙ መገፋፋታቸው አይካድም። በተጨማሪም ጅራፍ ራሱ ገርፎ እንዲሉ ወደ ሶሪያ የሄዱት የተወሰነ ሰባውያን የኢብን ሰባ ተከታዮች በህዝብ መሃል ገብተው ህዝቡ በጥላቻና በአመጽ መንፈስ እንዲነሳሳ ለማድረግ ያልፈነቀሉት ድንጋይ የለም። እነኚህ እርጥብ አቃጣዮች የጥፋት ተልእኳቸው ከግቡ እንዲደርስ ለማድረግ ብዙዎቹ ከዓሊ ጋር ቀርተው ዓሊ በሙዓውያ ድርጊት እጅጉን እንዲበሳጩና እንዲቆጡ ሲገፋፉ ቆይቷል። ይህም ሁኔታ አሚር ሙዓውያ ለዓሊ رضي الله عنه እውቅና ከመስጠቱ በፊት ገዳዮቹ ይቀጡ የሚለውን አቋማቸውን የሙጥኝ እንዲሉ አስገድዷቸዋል።